የያዝኩት መጽሐፍ አርባዕት ወንጌል ላይ ይባላል። በዳግማዊ አጼ ምኒልክ ጊዜ የተዘጋጀ ስለሆነ የንጉሠ ነገሥቱ ማህተም በላዩ ላይ ታትሟል። ትልልቅ መጽሐፍቶች ደግሞ ከሆኑ በአስር በአስራ ውስጥ የሚፈጁ ይሆናል። የብራና ስራ በመሰረቱ ስራው እጅግ በጣም አድካሚና አሰልች ነው። ነገር ግን ደግሞ ጠቀሜታው ከድካሙ በላይ በጣም የላቀ ስለሆነ ብዙ ቢደክሙም ይህን ያህል የሚከብድ አይደለም። እንግዲህ ከድካሙ አኳያ ፍሬው ስለሚበልጥ ማንኛውም ነገር በምንጀምርበት ጊዜ በቀይ ነገር እንጀምራለን።